ሰላም እንደምናችሁ የአርሴማ ቲግስቱ ክሬሽን ቻናል ላይ እየተከታተላችሁ ትገኛላችሁ። እንግዲህ ለጠቃሚ ቪዲዮዎች ብቻ ሰብስክራይብ አድርጉ። ዛሬ ስለ ሄድፎን እናነሳለን። አብራችሁን ቆዩ። እሺ፣ በመጀመሪያ ሄድፎን ምን ማለት መሆኑን ከመናገሬ በፊት ኦብጀክቲቭን ነው የምነግራችሁ። ኦብጀክቲቭ ምንድነው? አንደኛ ዓላማችን what's the difference between three headphones ነው። ሶስት የሄድፎን አይነቶች አሉ እና እነዚህ ልዩነታቸው ምንድነው ነው። ሁለተኛው ደግሞ what's the advantage of the three headphones ነው። የሶስቱ ጥቅም ምንድነው? ሌላው ደግሞ ሶስተኛው ኦብጀክቲቫችን ደግሞ ምንድነው? what's the first headphone is called ነው። የመጀመሪያው ሄድፎን ምን ይባላል ነው። አራተኛው ደግሞ what's the second headphone is called or the modern headphone is called ነው። አምስተኛው ደግሞ who created headphone ነው። የሶስተኛው ሄድፎን ነው ለማለት የፈለኩት ግን የመጀመሪያም የሁለተኛውም የራሱ የፈጠረው ሰው አለ ግን እኔ ግን ሞር ኢምፖርታንት ነው ብዬ የጠየኳችሁ ሶስተኛው ነው። ሌላው ደግሞ እሺ እንግዲህ ሄድፎን ምንድነው የሚለውን ነገር እንነጋገር እስቲ። በመጀመሪያ ላይ እንደነገርኳችሁ ስለ ሄድፎን ነው የምናነሳው። ሄድፎን ሶስት አይነቶች አሉ። እናንተ የምታውቁት አንድ ሊሆን ይችላል። እኔ ግን የምነግራችሁ ሶስቱን ነው። የሶስቱ ልዩነት ነው አንደኛው ጥያቄያችን። እንግዲህ የመጀመሪያ ሄድፎን ምንድነው? they are hard devices which is plugged into computer, laptop, smartphones, MP3 player or other devices ነው። ለመሰካት ወደ ኮምፒውተር ላይ ሊሆን ይችላል፣ ላፕቶፕ ላይ ሊሆን ይችላል፣ MP3 ዲቫይስ ላይ ሊሆን ይችላል፣ ስማርትፎን ላይ ሊሆን ይችላል። ለዚህ ይጠቅማል ማለት ነው። ሌላው ደግሞ used to listen in audio without disturbing anyone ማንንም ሳንረብሽ የምንሰማበት ነው። እና ደግሞ ሌላው ሶስተኛው ደግሞ ልነግራችሁ የፈለኩት headphones are known as earphones or earbuds ይባላሉ። ኦኬ፣ ሁለተኛው ሄድፎን ደግሞ there are a pair of small speakers which is used for listening sound from computer music or player, and this headphone consisted of one speaker to each ear. It's connected by a band over a head. So ኮኔክት እናደርጋለን በባንዱ ማለት ነው። እና ደግሞ በእያንዳንዱ ጆሮአችን ላይ ነው የሚደርሰው ይህ ስፒከር ማለት ነው የሚሰማው። እና ደግሞ this modern headphone እንግዲህ በመጀመሪያ ኦብጀክቲቭ ላይ እንደነገርኳችሁ ሞደርን ሄድፎን የሚባለው ምንድነው? it's called dash ብላችሁ ምንድነው የምትሉት? it's called earbuds ይባላል። it's commonly called earbuds and can be either wireless or wired. ይሄን የምታውቁት ይመስለኛል። ዋይርድ ሊሆን ይችላል፣ ዋየርለስ ሊሆን ይችላል። እና ደግሞ ሌላው ሶስተኛው ሄድፎን ደግሞ they are designed in contrast to headphones, to speakers, and it's produce a sound is heard by anyone. በማንም ሊሰማ የሚችል ነው ማለት መጀመሪያ የነገርኳችሁ ዲስተርብ በማይችልበት መልኩ ነበር ያልኳችሁ። ማንንም ሳይረብሽ የምትሰሙት ነው። ይሄኛው ግን ማንም ሰው እየሰማው የምትጠቀሙት ስፒከር ነው ማለት ነው። እና ደግሞ it's created in 1910 by US Navy. ይሄ ናቪ የሚባለው ሰው ማን ነው ካላችሁኝ፣ ማን ሰው አይደለም፣ ይቅርታ፣ ሰው ሳይሆን it's a branch of United States Navy, and it's an armed force ነው። እና ይሄ በ1910 ነው ክሬት ያደረገው ሄድፎንን ማለት ነው። ሶስተኛው ነው ይሄኛው። እና ምንድነው የሚጠቅመው ደግሞ ምንድነው? it's used as earpiece device without complicated electrons. እስካሁን የነገርኳችሁ ኤሌክትሮኒክስ ያላቸው ናቸው ማለት ኮምፕሊኬትድ የሆነ ኤሌክትሮኒክስ ውስጣቸው ቢከፈት በጣም ብዙ ኤሌክትሮኒክስ ይኖሩታል። ግን ይሄኛው ኮምፕሊኬት የሆነ ሳይሆን ሲምፕል የምትሰሩት ነው። በመጀመሪያ በፈጠራ ስራ ላይ ያያችሁት
ኤሌክትሮንስ ኮምፕሊኬትድ ያልሆነ በጣም ሲምፕል የሆነ አሰራሩን ራሱ ውስጡን ብታዩት በጣም ሲምፕል ነው ስታዩት በካርቱን ነው። ውስጡ ግን የሰራሁት የሆነ ምንድነው ኤሌክትሪክ ሳይሆን ምንድነው ብረት ነው። በጭንቅላታችሁ ቅርጽ ነው የምትሰሩት እና ያ ውስጡ ታረጉትና ከላይ ደግሞ በፕላስተር ወይ በማጣበቂያ አጣብቃችሁ ካርቱኑን በቅርጹ አድርጋችሁ ከዛም በኋላ ምንድነው ትንሽ እንዲደርቅ አድርጋችሁ ከዛ እዚህ ጋር የጆሮአችሁ ቅርጽ አለ። የእሱን ቅርጽ የሆነ በፈለጋችሁበት ቅርጽ በኔም ሼፕ ማድረግ ትችላላችሁ። በኔም ስራችሁ በኔም ፈጠራ ስራ በሱ ቅርጽ ማድረግ ትችላላችሁ። ከዛ የፈለጋችሁትን ምንድነው ሌተር እዛ ላይ ትጽፉና በዛ እሺ። እና ደግሞ በፈለጋችሁበት ሌተር ትጽፉና ማለት ነው። ከዛ ኤል ሊሆን ይችላል ምንድነው በራሳችሁ የራሳችሁ የስም የሚጀምርበት ሌተር ሊሆን ይችላል። የፈለጋችሁበትን ትጽፉና እኔ ለምሳሌ የጻፍኩት በኤል እና በአር ነው። ያን ጽፋችሁ በቃ ትንሽ ማድረቅ ነው በማጣበቂያ አድርጋችሁ እንደዛ ነው የሚሰራው። ቀላል ነው ግን ይህን ያክል ጊዜ የሚፈጅ አይነት አይደለም። እናንተ በቤታችሁ መሞከር ትችላላችሁ። ይህን ይመስላል የዛሬ ቪዲዮአችን። በቀጣይ በጠቃሚ ቪዲዮ እንደምንገናኝ ተስፋ አደርጋለሁ። እስከዛም ድረስ ለጠቃሚ ቪዲዮ ብቻ ሰብስክራይብ እያደረጋችሁ ጠብቁን እና ይህን ይመስላል። ቴንክ ዩ ፎር ዋቺንግ እስከ መጨረሻው ስለተከታተላችሁ በጣም እናመሰግናለን።